السلام عليكم ورحمة الله وبركاته ودي تملكاتو تشاتشن سلنيا سلهو اللاتشن ميمي ملكتو بروغراماتشن تجمروال بازي بروغراماتشن لين قدي تلايا يوسنا نبونا نعم هذا رأي قدي وچن يمي ملكتو حسا وچن يانسان زيدا من قدابة مقابس كو يتان نادر قالن لزاري دمو ايموشنال انتلجن توينم دمو يسميث بالهنة تيميلاون لانستن كو يتان لمارك زي يابيل كور يسلتانا نايمرمر تقوم وناسراسكا جنا مسراتي هونوت اندي هم يعدي ساوى ينفرستي هورتة إنا ساينس تواواري بروفيسر يهونوتن دكتور بلال شكورن غاب زنال انكوان دانا انكوان دانا كو ياجو انكدي لنا وراي ودر نوزاري emotional intelligence هم يسميت بلهنت اندي هم IQ يسميت بلهنت يميلوتن هلاتون ودوتشن لنا وراي ودر نو اسكي اندام جمعريا يسميت بلهنت እናደሙ ያስተሳሰብ ብልህነት የምንላቸው ምንድናቸው? ቴንክ ዩ ስላጋበዛችሁኝ። ይሄ ስሜት ብልህነት የሚባለው ነገር ስሙ ለመግለጽ እንደመከረው ሁለት ነገሮችን ይዟል። ስሜት የሚባል ነገር አለ፣ ብልህነት የሚባል ነገር አለ። ብዙ ጊዜ ብልህነት የተለመደ ነው፣ ስሜት ለብቻ የተለመደ ነው። ግን የስሜት ብልህነት የሚለው ከቅርብ ጊዜ በኋላ ስሙ የመጣ ነገር ነው። ወይም በእንግሊዘኛው emotional intelligence ወይም IQ የሚለው ነው። IQ የሚታወቅ ነው፣ አንድ ሰው IQ አለ ይባላልና የስሜት ብልህነት የሚባለው ነገር የራስንና የሌሎችን ሰዎች ስሜት መረዳትና መረዳት ብቻ ሳይሆን ያንን የተረዱትን ስሜት ደግሞ እንዴት ማኔጅ ማድረግ እንዳለብን ማወቅ ወይም እንዴት ስሜታችንን በአግባቡ መጠቀም እንዳለብን ማወቅ ነው። ለምሳሌ አንድ ሰው የራሱ የሚሰማውን ስሜት በደንብ ሲረዳ ምን እየተሰማው እንደሆነ ያውቃል። ምን እንደሰማው ብቻ ሳይሆን ለምን ያ ስሜት እንደመጣ ያውቃል። ከዛ ያንን ስሜት እንዴት አድርጎ በአግባቡ መጠቀም እንዳለበት ያውቃል። በአግባቡ መጠቀም አለበት ማለት ስሜቱ እሱን ገፍቶት ስሜቱ በፈለገው አቅጣጫ ያንን ሰውየው ከመምራቱ በፊት ስሜቱን በበለህ በጥሩ ሁኔታ ከመቆጣጠርም ያልፋል። መቆጣጠር አንዱ ነገር ነው። ለበጣም ለመልካም ነገር መጠቀም ጀምር ሲኖሮ የስሜት ብልህነት አለው እንላለን። ይሄ ከራሱ ጋር ያለው ነው። ከሌሎች ሰዎች ጋር የራሱን ስሜት የሚረዳ ስሜቱን መቆጣጠር የሚችል መምራት የሚችል ሰው ደግሞ የሌሎችንም ሰዎች ስሜት በማየት በንግግር የመረዳት እድል ይኖረዋል ማለት ነው። የሌሎችን ሰዎች ስሜት ከተረዳ ደግሞ ከሌሎች ጋር በሚኖረው መስተጋብር ላይ ጥሩ የሆነ ግንኙነት መፍጠር ይችላል ነው። ይሄ ነው እንግዲህ emotional intelligence። IQ የሚንለው ግን more የምናውቀው ይሄ የማሰብ ችሎታ፣ አዲስ ነገር የመፍጠር ችሎታ፣ ነገሮችን logically የማስቀመጥ ችሎታ፣ memorize የማድረግ የማስታወስ ችሎታ የተለመደ ይሄ ለትምህርት የሚጠቅመው የእውቀት እንትንም የሚለካ አዲስ ነገር ለመፍጠር ይሄ ነው የስሜት ብልህነት ነው። ይሄ ደግሞ አዲስ ነገር ነው የማስተዋስን የመፍጠር ብልህነትን የመፍጠርን ያካተተ እነዚህ የሁለት የስሜት ብልህነትና ያስተሳሰብ ብልህነት ብለን የምናያቸው አብዛኛውን ጊዜ ይመስለኛል የስሜት ብልህነት በተፈጥሮም ሊሰጠን ይችላል፣ በተለያዩ ስልጠናዎችም ልናገኘው እንችላለን። አይኪዩ ደግሞ ያስተሳሰብ ብልህነት የማስተዋወስ አዲስ ነገርን የመፍጠር በትምህርት ነው የሚገኘው። ሁለቱም እንዴት ነው በተፈጥሮ የሚሰጠና ወይስ በትምህርት የምናገኛቸው ናቸው? እንግዲህ እዚህ ላይ ብዙ ጊዜ ክርክሮች አሉ። ተፈጥሮ ነው ወይስ በትምህርት በአካባቢ በልምድ የሚገኙ ነገሮች ናቸው የሚል ነው። እንግዲህ እስካሁን ባለው የምንረዳው IQ የሚባለው ይሄ የማሰብ እንትን በመሰረታዊነት በተፈጥሮ እናገኛለን፣ ግን የተወሰኑ ነገሮች ሊለወጡ ይችላሉ በሂደት የሚል ጥናታዊ እንትኖች አሉ። ሶ በተፈጥሮ የምናገኘው ነገር ትልቅ ነው። ሶ አንዴ የሆነ ሰው IQ የሆነ ደረጃ ነው ከተባለ የተወሰነ ሊለወጥ ይችላል፣ ግን በጣም በሰፊው አይለወጥም። ያ ማለት እውቀት አናገኝም ማለት አይደለም። ይሄ ካፓሲቲው ነው እንጂ አቅሙ ግን በተወሰነ መልኩ ተፈጥሮ ጋር በጣም የተሳሰረ ነው። ግን ሰዎች ሲማሩ ብዙ ነገሮችን ሲያውቁ እውቀታቸው እየጨመረ እስከፈለጉት ጥግ ድረስ የሚሄድ እድል ይኖራቸዋል። emotional intelligence ጋር ግን ስንመጣ ትንሽ ይለያል። የስሜት ብልህነት አንደኛ እድሜ ሲጨምር የተሻሻለ ይሄዳል ብዙ ጊዜ። ሁለተኛ በህይወትና በትምህርት በስልጠና ማምጣት ይችላል።
ረስቲንግ የሚያደርገውም በጣም ሰዎች ትኩረት እንዲያደርጉበት ያደረጋቸው ነገር ምንድነው? ተፈጥሮ የተወሰነ ነገር ሊኖረው ይችላል፣ ግን በስልጠና መገኘት መቻሉ፣ በህይወት ልምድ መገኘት መቻሉ፣ ከስተታችን እየተማርን ማሻሻል መቻላችንን ሰዎችን ትኩረት ስቧል። አንድ የተቀመጠልና ምንም መለወጥ ማንችለው ነገር ቢሆን ያን ያህል ብዙ ስልጠና መስጠት እዛ ላይ መልፋት ብዙ ላይ ያስፈልግ ይችላል። እና ሰዎች ከልምድ ከህይወት ልምዳቸው ራሱ የስሜት ብልህነታቸው ይጨምራል። ግን ደግሞ አቅደው ደግሞ እያነበቡ እዛ ላይ ስልጠና እየወሰዱ ሪፍሌክት እያደረጉ እያስተነትኑ ራሳቸውን በደንብ እያወቁ ሲሄዱ የስሜት ብልህነታቸው እየጨመረ ይሄዳል። ስለዚህ መማር እንችላለን። የስሜት ብልህነትን መማር ማዳበር ይቻላል። ይሄ የአይኪዩ ወይም የአስተሳሰብ ብልህነት የምንለው አንዳንዴ ትንንሽ ልጆች ምንም ነገር ሳያውቁ ሳይማሩ ስለሆነ ነገር እውቀት ይኖራቸዋል ማለት በራሳቸው ባይምሯቸው የተሰጣቸው ወይ ደግሞ ሰው ሲያደርግ አይተው ያን ነገር እያዳበሩት ይመጣሉ። ስለዚህ አብዛኛውን ጊዜ ከልጅነታቸው ጀምሮ አዲስ ነገርን የሚፈጥሩ ሰዎች ናቸው አሁን ትልልቅ ቦታ ላይ የምናያቸው። እስኪ እነሱንም እንደ ምሳሌ ማንሳት የምንችለው ከሆነ በደንብ ግልጽ ሆኖ እንዲታየን ከትምህርት ከሚሰጠውና የተፈጥሮ ደግሞ ሰጥተው ጎበዝ ከሆኑት የአይኪዩ መጠን የትኛው ነው? አሁን እንግዲህ የመማር አይኪዩ የሚባለው አዲስ ነገርን ወይም የመማርን ብቃት የሚያሳይ ነገር ነው። ሶ ተፈጥሮ ታለንት የሰጣቸው ሰዎች አሉ። በጣም አዲስ ነገሮችን የመማር አዲስ ነገር የመፍጠር አይኪዩዋቸው ከፍ ያሉ ሰዎች በተፈጥሮ አሉ። ግን ተፈጥሮ ብቻ እንዳልሆነ ደግሞ የምናውቀው ለምሳሌ አመጋገባችን ብንወስድ ከአካባቢያችን ስልጠናው ምኑን እንተውና አመጋገባችንን ስንወስድ ለምሳሌ አዮዲን የሚባል ንጥረ ነገር አለ አይደል? ከጨው ጋር ብዙ ጊዜ አብሮ የምናገኘው ወይም አሳዎች ላይ ምናምን የምናገኘው እሱን ለምሳሌ አዮዲን የሚባለው ንጥረ ነገር ባለመኖሩ በምንበላው ምግብ ላይ አይኪዩ ካፓሲቲያችንን በአማካኝ በ13.5 ይቀንሳል። በአማካኝ በጣም ብዙ ነው 13.5 ማለት። ስለዚህ ይሄ አንድ ጊዜ ያለና በቃ ይሄ እኔ ነው ካፓሲቲ ከዚህ በላይ አይሄድም ወይም አይቀንስም የሚል ነገር የለም። ስለዚህ ካመጋገባችን ካናኗራችን ከምን ጋር መለወጥ ሊለ ወደ ኋላም ሊያስገዱ ወደፊትም ሊያስመጡ የሚችሉ ነገሮች አሉ። ግን ሰዎች ሲፈጠሩ የተለያየ ጊፍት ይኖራቸዋል፣ የተለያየ ስጦታዎች ይኖራቸዋል። እና አንዳንድ ሰዎች ፋስት ለርነር ይሆናሉ፣ በጣም በፍጥነት የሚማሩ። ስለዚህ የሆነ ነገር ክሬት ገና ከልጅነታቸው ራሱ የዛ ኢንክሊኔሽን ኖሯቸው ምንም የተለየ ትሪትመንት ሳታረግላቸው ተመሳሳይ ኢንቫይሮንመንት ላይ ሆኖ አዲስ ነገር የመፍጠር የሆነ ነገር የማድረግ እንግዲህ ይሄ ናቹራልም የሆነ ጊፍት የሚጠይቅ ነው። ግን ሲታገዙ አሁን እነዚህ ልጆች ኮች ሲደረጉ ሲመሩ በአግባቡ ሲያዙ ምቹ የሆነ ቦታ ስትፈጥርላቸው ግን የተሻለ ፐርፎርም ያደርጋሉ። በሌላ መልኩ ደግሞ ይሄን ነገር ኤክሰርሳይዝ የሚያደርጉበት ነገር ከተገደበ አማራጩ ካልተሰጣቸው ከባቢያቸው ለዛ ማይመች ከሆነ ይሄ ነገር በዛው ይቀጥላል ማለት አይደለም። ወደ ኋላ እየሄደ በቃ ብዙም የተለየ ልጅ ሳይሆን በጣም ፖቴንሻል ኖሮት አቅም ኖሮት ግን ያንን አቅም ኤክስፕረስ ማድረግ እንዳይችል ሆኖ ሊያድግ ይችላል። ስለዚህ አካባቢያችን፣ አስተዳደጋችን፣ አመጋገባችን፣ የቤተሰብ ሁኔታችን፣ ትምህርት ቤት ያለው ሴታፕ፣ የትምህርት ካሪክለማችን፣ ስርዓተ ትምህርታችን በራሱ አይኪዋችንን ምን ያህል እንጠቀማለን የሚለውን በደንብ ዲተርማይን ያረጋል። ዘ ሴም ቲንግ ኢሞሽናል ኢንተለጀንስም የስሜት ብልህነት ደግሞ በጣም በአካባቢ በአስተዳደግ በትምህርት በስልጠና በጣም ተጽዕኖ ይፈጥርበታል። ለምሳሌ ስሜቱን በደንብ እንዲገልጽ እየተፈቀደለት ያደገ ልጅ፣ ስሜቱን በደንብ ኤክስፕረስ እያደረገ ያደገ ልጅ የስሜት ብልህነት ላይ የተሻለ ሊኖረው ይችላል። በዛው ልክ ደግሞ ስሜቱን በጣም ገድቦ ምንም ኤክስፕረስ ማድረግ የሚችልበት ኢንቫይሮንመንት ከሆነ ብዙ ጊዜ ውስጥ የመያዝ ያንን ኤክስፕረስ ያለ ማድረግ ኢቭን ያለ መግለጽ እንዲህ አይነት ችግሮች ሊገጥሙት ይችላሉ። እና ተፈጥሯዊ ነገሩ እንዳለ ሆኖ ግን አካባቢያዊ ነገሩ ወይም ከውጭ የምናገኘው ነገር በጣም ትልቅ አስተዋጽኦ አለው ማለት ነው። ግን አሁን አንድ ሰው የስሜት ብልህነት አለው፣ ይሄ ሰው የበሰለ ነው። በስሜት ብልህነት የምንለው በምን መመዘኛ መዝነን ነው? የራሱ መለኪያ አለው። ባይዘው የተለያዩ መለኪያዎች አሉት።
ጥያቄዎች አሉ። ያው አንድ እንት እንደ ህክምና ወይም እንደሆነ ነገር እንዲመርመረን አናገኘውም። ይሄ ሰው የስሜት ብልህነት አለው የለም የሚል መደምደሚያ የሚያደርስ አንድ ወጥ የሆነ ምርመራ የለም፣ ላብራቶሪ ምርመራ የለም። ግን እንዲህ አይነት የስነ ልቦና ጉዳዮች ሲሆኑ ብዙ ጥያቄዎች ይጠየቁና ከነዛ ጥያቄዎች ውስጥ ምን ያህሉን በምን አይነት መልኩ መለሰ፣ ምን ያህሉን ከምን መለሰ ተብሎ ከ20 ጥያቄ ያሉ አሉ፣ 15 ጥያቄ ይዙ፣ ብዙ አይነት መለኪያዎች አሉ። ለምሳሌ አንዱ 15 ጥያቄዎችን ይጠይቃል። ከ15ቱ ጥያቄዎች ውስጥ የተወሰኑት ጥያቄ ራሱን ምን ያህል ያውቃል፣ ራሱን የሚያውቀው አንዱ አሁን የስሜት ብልህ ነው የምትዩ፣ ራሱን ማወቅ አንድ የስሜት ብልህነት ነው። ምን ያህል ስሜቱን በመጣበት ሰዓት መቆጣጠር ይችላል የሚሉ ጥያቄዎች ጋር የተገናኙ አሁን ቶሎ ስሜቱ እንትን ይል ከሆነ ንዴት ወዲያው በጣም ነገሮቹ ማለት አላስፈላጊ ቦታ አላስፈላጊ ሁኔታ ላይ መቆጣጠር አግቶት ከወጣ ያም የስሜት ብልህነቱ ላይ ራሱ አሉታዊ ተጽዕኖ አለው ወይም ዝቅ ያደርገዋል። ራሱን ሞቲቬት ማድረግ ማይችል ከሆነ ለሆነ ነገር ራሱን ማነሳሳት ለስራ ለምን ረጅም አቅዶ መሄድ ካልቻለ ከስሜት ብልህነት ጋር ያለ ችግር አለ። ሎንግ ተርም ፕላን አድርጎ ግን በሾርት ነገሮች ብቻ የሚቀር በአጭር በአጭር ነገሮች ዛሬን ብቻ ደስታ የሚፈልግ ከሆነ የስሜት ብልህነት ችግር አለ። ከሰዎች ጋር ባለው ግንኙነት ለሰዎች መያዝን እዝነቱ በደንብ ኤክስፕረስ ማይደረግ ከሆነ የሚጨክን ከሆነ እዝነት የሌለው ከሆነ እዝነት ራሱ የስሜት ብልህነት ነው። ከሰዎች ጋር በሚኖረው ግንኙነት ላይ ቶሎ ቶሎ የሚጣላ ከሆነ ችግር የሚፈጠር ከሆነ የሰዎችን ስሜት ማንበብ የማይችል ከሆነ የስሜት ብልህነት ነው። ስለዚህ አንድ ነገር አይደለም የስሜት ብልህነት፣ በውስጡ ብዙ ነገሮችን ይዟል። በትንሹ 5 ነገሮችን ያካተተ ነው። አንደኛ ራስንና የራስን ስሜት ማወቅ፣ ሁለተኛ ራስን ማኔጅ ማድረግ፣ ስሜትን መቆጣጠር ማኔጅ ማድረግ፣ ሶስተኛ ራስን ማነቃቃት፣ አራተኛ የሌሎችን ስሜት መረዳት፣ 5ኛ ከሌሎች ጋር ያለን ግንኙነት ማስተካከል ነው። ስለዚህ ይሄ ሁሉ ከስሜት ጋር የሚገናኝ ነው። የስሜት ብልህነቱ በጣም መልካም የሆነ ሰው እነዚህን 5 ነገሮች በጣም ከፍ ባለ ሁኔታ መፈጸም ይችላል ማለት ነው። እና እንዴት እንዲህ ስናየው እናውቀዋለን ወይ የሚባለው ነገር ያስቸግራል። ግን ያስታውቃል። በቃ ያስታውቃል ማለት አብረሹ ስታወሪው፣ አብረሹ ስትሆኚ፣ አብረሹ ስትሄጂ የስሜት ብልህነት ያለው ሰው ለሰው ስሜት ይጨነቃል። የሰው ስሜትን ላለመንካት ጥንቃቄ ያደርጋል። የሚያስደስተውን ነገር ያውቃል። ገብቶሻል አይደለ? ሲከፋ ያውቃል። አሁን ከፍቶኛል እንትን ማድረግ አለብኝ፣ ራሱን እንዴት ማረጋጋት እንዳለበት ያውቃል። እና በደንብ ካልም የሆነ በደንብ ራሱን መቆጣጠር የሚችል ከሰው ጋር ያለውን ግንኙነት በደንብ ማሳመር የሚችል ውበት አለው ግንኙነቱ ራሱ። እንደዛ አይነት ሰው እንደዚሁ ከሰው ጋር ባለው ግንኙነት ሞቲቬት ማድረግ ይችላል፣ ራሱንም ሌሎቹንም ሰዎች ማነቃቃት ይችላል። እና አንድ ነገር አይደለም ግን በደንብ መለካት ይችላል። ሲለካ ያው አለው የለውም ሳይሆን ምን ያህል አለው ነው። ይሄ ሰውዬ የስሜት ብልህነት ሙሉንም አንዳንዴ በስልጠናዎች ምናምን ነገር ሳይሆን እኛ ሰዎችን በራሳችን አይምሮ የምንፈትሽበት ነገር አለ። አሁን ይሄ ሰው በስሜት ብልህ ነው ሳይሆን ወይ እንደዚህ አይነት ጸባይ ያለው አንድ የጎደ ማለት ሰው ሁሉ ሙሉ አይደለም። እና አሁን አንተ ያልካቸውን 5ቶቹን ሙሉውን ላያሟላ ይችላል፣ ወይ አንዱ ላይ አነስ ያለ ሰው ሆኖ ሌሎቹ ላይ ደግሞ በሰል አስተሳሰብ ያለው ሰው ሊሆን ይችላል። እና ስንገምት ነው እኮ ስንገምት ሰው እንደ ሰው ስንገምት አይ ይሄኛው ሰው እንደዚህ ነው ብለን የምንሰጠው አስተያየትም ስላለ ነው ይህን ጥያቄ ያነሳሁት። እሺ፣ ልክ ነው። አሁን ይሄ ነው አሁን በእንትን ነገር ይሄ ሰው እንዲህ ያለው እንዲህ የለም እንዲህ ያለ የሚል ሁለት አይነት ካታጎራይዜሽን አይሰራም። የቱ ነው የጎደለው ነው። ከዛ ውስጥ የስሜት ብልህነት ውስጥ የሚጎድለው ይኖራል። አንዳንድ ሰው አብዛኛው ነገር ይጎለዋል፣ አንዳንድ ሰው አብዛኛው ይኖረዋል፣ አንዳንዱ የተወሰነው ይኖራል። ለምሳሌ ስሜቱን ይረዳል ግን ማኔጅ ማድረግ ይከብደዋል፣ መቆጣጠር ይከብደዋል። ያውቀዋል ግን መቆጣጠር ይከብደዋል። ብዙ ጊዜ ግን በደንብ ስሜቱን የሚያውቅ ሰው ማኔጅ ማድረግ እድሉም ከፍ ይለዋል። ብዙ ጊዜ የራሱን ስሜት በደንብ የሚረዳ ሰው የሌሎችንም የመረዳት እድል ይኖረዋል። ገብቶሻል? የተሳሰሩ ናቸው እነዚህ ነገሮች፣ አንዱ ከአንዱ ጋር ሰማሃው ይተሳሰራል። ግን ዞሮ ዞሮ አንድን ሰው በአንድ ባህሪው ብቻ በአንድ እንትኑ ብቻ የስሜት ብልህነት የለውም ሙሉ በሙሉ የሚል መደምደሚያ ላይ መድረስ አንችልም። የስሜት ብልህነት ደግሞ አለው የለውም ሳይሆን ምን ያህል አለው ነው። እንዳልኩሽ ቅድም አንዱ አሁን ለምሳሌ መለኪያ 15 ጥያቄ አለው አልኩሽ። ከ15ቱ ጥያቄ ስንት ፐርሰንቱን ስንት ፐርሰንቱን ነው የእሱ ጥሩ የሆነው? 10ሩ ነው? ከ15ቱ 12ቱ ነው? 13ቱ ነው? ስለዚህ የለም የሚባል ነገር የለም። የተወሰነ ሁላችንም አለን፣ ግን ምን ያህል አድጓል ምን ያህል ዳብሯል የሚለው ላይ ግን በደንብ ልዩነት አለ ማለት ነው። ይህ ለማዳበር ደግሞ ያው ስልጠናዎች
ያስፈልጋሉ ስልጣኖችንም እንደምሰጥ አቃለሁ ከረፍት በኋላ سنመለስ ደግሞ ስለይ እናወራለን ውድ ተመልካቾቻችን እየተከታተላችሁ የምትገኙ ስለኛ ፕሮግራማችን ነው ካፍታ በኋላ ተመልሰን እንመጣለን تملسنا لود تملكاتو تشاتشن emotional intelligence ويمي سميت بلهنت سلمي لو كا دكتر بلا شكو غاق ويتا يادر رغن يتجنجل عوران سلميت بلهنت من دنو يمي لون سلطانوش يوسر عرلو يسميت بلهنت اللامامتات بسلطانوش قدم دال كنجم أسرامست عينت نغروش تاكامتو من يهل يسميت يبسل سون يمي لون نغر نغرنا እስኪ ስልጣናዎቹ ስታንዲት ነው የሚሰጡት አሁን በቢልኮር የስልጣና ተቋም ላይ ይሄንን ስራ ተሰራላችሁና እንዴትስ ነው ስልጣናዎቹ የሚሰጡት እንግዲህ አሁን ለምን ይጠቅማል ከሚለው ብንጀምር ጥሩ ይመስለኛል አሁን የስሜት አንድ ሰው ብልህ ሲሆን ምን ያገኛል አሁን ስልጣናውን ሲወስድ ያንን በአምሮ ከሳለ ኦኬ ይሄ ነገር ለካ በጣም አስፈላጊ ነገር ነው ብሎ ይነሳልና በጣም በርካታ ጥቅሞች ነው ያሉት የስሜት ብልህ መሆን አሁን እንደምናወራው አይደለም ለምሳሌ አንድ ሰው ስኬታማ ለመሆን አብዛኛው ምክንያቱ የስሜት ብልህነት ነው ድሮ ሰዎች አይኪው ነው ብሎ ያስቡ ነበር አይኪው የራሱ ትልቅ አስተዋጽኦ አለው ግን 20% በላይ አስተዋጽኦ የለውም ለአንድ ሰው ስኬት ስለዚህ አብዛኞቹ ጥናት የሚያሳዩት ከግማሽ በላይ አንዳንዴ ከ50% በላይም ጭምር የሚሆነው ለስኬቱ ምክንያት የሚሆነው አንድ ሰው የስሜት ብልህነት ነው ምክንያቱም እንዲሳካለት ረጅም አቅዶ ተስፋ ሳይቆርጥ ስሜቱን ተቆጣጥሮ ትልቅ ቦታ መድረስ አለበት እሱ ብቻ ሳይሆን ከሱ ስር ያሉ ሰዎችንም መምራት አለበት አይደል አንድ ሰው ትልቅ ለመድረስ ከስሩ ሰራተኞች ይኖሩታልና እነዛን ሰዎች ስሜት ተረድቶ እንዴት መምራት እንዳለበት ማወቅ አለበት ስለዚህ ለስኬት በጣም ትልቅ አስተዋጽኦ አለው በህይወቱ ለግሉ ስኬት ለአመራርነት እንደ ስሜት ብልህነት ትልቅ አስተዋጽኦ ይለው ስንመራ ሰውን ነው አምንመራው ሰውን ከሆነ ቦታ ወደ ሆነ ቦታ ለማድረስ ነው ስለዚህ የሰውን ስሜት ተረድተሽ እንዴት ነው ያንን ስሜት ከአምሮ ጋር ከምክንያት ጋር አቀላቅዬ መምራት እችላለሁ የሚለው ሰው ለመምራት ስኬታማ ለመሆን ጤናማ ለመሆን ምክንያቱም የስሜት ብልህነት የሌለው ሰው ስትረስፉል ኢንቫይሮንመንትን መቋቋም አይችልም ቶሎ ይበሳጫል የተለያዩ በሽታዎች ያምሮ ኢቭን ተላላፊ ያልሆኑ በሽታዎች ጋር የመጠቃት እድሉ በጣም ከፍተኛ ነው ከስነ ልቦና ውጪ ሆኑ ህመሞች ላይ ራሱ ማለት ነው በህይወቱ ደስተኛ ይሆናል ሳቲስፋይድ ይሆናል የመርካት ስሜት ይኖራል ደስተኛ ይሆናል ምክንያቱም ስሜት ነው አይደል ደስታ ራሱ ስለዚህ ያንን ራሱን ሲያቅ የሚፈልገውን ነገር ሲያቅ እዛ ላይ ተግቶ ሲሰራ ውጤታማ ሲሆን ሲረጋጋ ተሰውጅ ጋር ያለው ግንኙነት ሲያምር መልካም የሆነ ደስተኛ የሆነ ህይወት ይኖራል በትዳር ላይ በብዙ ነገር ላይ የሚገባ ነው ማይገባበት ነገር ነው ማሰም ይቻላል ምክንያቱም ስሜት ሰው ነው ሁሉም ቦታ ላይ ያስፈልጋል ሰውነታችን ጋር የተሳሰረ አሁን እኮ የሆነ ነገር እየተሰማ ነው አሁን ይያወራ ራሱ ምን ያህል ስሜቱ ትልቅ ነው ትንሽ ነው ጠንካራ ነው የሚለው ሰው ይሄ ስሜት ነው እንግዲህ ጧት አስነስቶ ከንቅልፍ ወደ ስራ የሚያስወጣን ሞራል የሚሰጠን እንድንታገል የሚያደርገና በጣም ትልቅ ነገር ስለዚህ ይሄ እንግዲህ ደስ የሚለው ነገር ቀደም እንዳልኩሽ መማር እንችላለን አንፎርቹኔትሊ ያለመታደል ሆኖ ትምህርት ቤት ካሪክለሞች ላይ በደንብ የለም ስንማር ከልጅነታችን ጀምሮ እነዚህ ነገሮች ትኩረት ተሰጥቷቸው አልተማሩም አዎ እንደ ማህበረሰብም ትኩረት አልተሰጠውም ፊደላትን እንቆጥራለን ካልኩለስ መደመሩ ምን አለ ግን ስሜታችን እንድንለይ ስሜታችንን እንድናስተዳድር ግን በቂ የሆነ ትምህርት የለም በቂ ነገር አላገኘንም እና እኛ አሁን በቢልኮር የስልጠና ማዕከል የመጀመሪያ ስልጠናችንን ያደረግነው እሱ ነው ብዙ ስልጠናዎች አሉ ያመራርነት ምናምን ሰጣቸው ግን ቀድሜ ያደረግነው አስፈላጊው ይሄ ነው ስራሱን ማወቅ አለበት ቀድሜ ያሰው ስሜቱን መረዳት አለበት ግንኙነቱን ማስተካከል አለበት በሚል መጀመሪያ ይሄን የሰጠነው ስለዚህ እያንዳንዱ የሚገባ ሰው እኛ ጋር መጀመሪያ የስሜት ብልህነቱ የቀድሙ ያልኩሽን 15 ጥያቄዎች እያንዳንዱን ይሰራል ማለት ነው ስለዚህ የቱ ጋር ነው ክፍተቱ የሚለውን ጋፑን እናውቃለን ማለት ነው ከዛ ክላስ ውስጥ ዝም ብሎ ቲዮሪው ብቻ ሳይሆን ንድፈ ሐሳብ ብቻ ሳይሆን እያንዳንዱ ሰው ገጠመኞች ከስሜት ጋር የተገናኙ ነገሮች በደንብ ይወራሉ በዛ ሂደት ውስጥ ራሱን እንዲያቅ የተለያዩ መንገዶችን እንጠቀማለን ሰልፍ ሪፍሌክሽን እናደርጋለን ራስን ማስተንተን ወተን እናደርጋለን ክላስ ውስጥ ቫልዩን እሴቱን እንዴት ማወቅ እንደሚችል እናያለን በጣም ብዙ ራሱን የማወቂያ ቴክኒኮችን ተጠቅመን የተሻለ
ራሱን የማወቅ ጉዞ እንዲጀምር ማለት ነው። ቫልዩም ያደርጋቸውን ነገሮች በህይወቱ ዋጋ የሚሰጣቸውን ለምንድን ነው የሚናደደው? ለምንድን ነው የሚደሰተው? ምን አይነት ነገሮች ነው የሚያናዱት? ምን አይነት ነገሮች ነው የሚያስደስቱት? እንዴት ነው ራሱን ሞቲቬት ያደረገ መቀጠል የሚችለው? ግንኙነቱ ላይ ያለው ነገር ምን ይመስላል የሚለውን በደንብ እያንዳንዱ አሁን ያልኩሽ አምስቱ ኤሪያ ላይ ሰፊ የሆነ ንድፈ ሐሳባዊም ተግባራዊም ነገሮች እናደርጋለን። በስሜት ብልህነት በጣም መልካም ደረጃ ላይ የደረሱ ሰዎችን ጋብዘን ደግሞ ከነሱ የህይወት ተሞክሮ እንማራለን። ኢቭን ድርጅቶች ጋር እየሄድን እንጎበኛለን። ማለት ድርጅቱ ለድርጅቱ ህልውና ሰክሰስ ስሜት ብልህነት ትልቅ ስለሆነ እንዴት ነው አመራሮቹን ሰራተኞቹን ከዛ አንጻር እናያለንና አብዛኛው እንግዲህ ስልጣናችን ግራውንድ እንዲያደርግ እንፈልጋለን። ማለት ከተጨባጩ ጋር እንዴት ከህይወቱ ጋር እንዴት እናደርጋለንና በአንድ ወር የስሜት ብልህ ሆኖ ጨርሶ ይወጣል አይደለም ጉዳዩ። አትሊስት የተወሰነ ግንዛቤ ኖሮት የተወሰነ ጉዞውን ጀምሮ የቤት ስራ ሰርተን እንወጣለን ማለት ነው። ያ የቤት ስራ በህይወቱ ከዛ በኋላ በሚኖረው ነገር ዝም ብሎ ከመኖር ወጥቶ አላማውን አውቆ ራሱን ተረድቶ ስሜቱን ተረድቶ ግንኙነቱን በደንብ ይያየ intentionally ሆም ብሎ እነዛን ነገሮች ለማሻሻል እየጣረ ትልቅ ደረጃ እንዲደርስ ስኬታማ እንዲሆን መርዳት ነው። እንግዲህ ይሄን ባለፈው አንድ ባች አስመርቀ ሁለት ባች አስመርቀናል። አሁንም ብዙ ሰው ኢንተረስ ስላለው ቀጥለን አሁንም እየሰጠን እንገኛለን። ከሱ ቀጥሎ ደግሞ ራስን መምራት ወደሚል ደግሞ ገብተናል። አሁን የስሜት ብልህነትም እየሰጠን ነው። ግን ኦኬ ስሜቴን አወቅኩ ብልህ ሆንኩኝ ከዛ እንዴት ወደ ስኬት ራሴን ልምራሚል እያለን እንግዲህ ይቀጥላልና በጣም ፕራክቲካል የሆነ በተግባር የሚፈተሽ ደስ የሚል የሚያጓጓ አይነት ስልጠና ነው። ብዙ ነገር ማራለሁ እኔም ከሚሰለጥኑ ሰዎችም በጣም ትልልቅ ተሞክሮች ይመጣሉ። ትልልቅ ትምህርት ደረጃ ላይ ደረሱ ነጋዴዎች በየትኛውም ደረጃ ላይ ያሉ ሰዎች ነው ዋይዘው የሚማሩት። በጣም የተማሩ ብዙ ሰብ ስፔሻላይዝ ያደረጉ እስከ ዶክትሬት ድረስ ያዙም አሉ። ምንም ሳስራ ክፍልም ጨርሶ ንግድ ላይ ያለ ወይም ሌላ ስራ ላይ ያለ ምሶ ሰው ይክነቱን ስሜት ሁሉም ጋር ያለ ተመሳሳይ ነው። ሰው በሚገባን ቋንቋ በአማርኛ ጉዳዩን በደንብ እዚህ ጋር ላነሳ ግን ምፈልገው በተለያዩ የህይወት ውጣውረዶች ውስጥ ይሄ ስሜት ብልህነት የሚባለው ነገር ማለት አንዳንዴ እንዴት ነው ነገሮች ላይ ላለመናደድ ትግስተኛ ለመሆን ይሞከርና ካቅም በላይ ሲሆን የስሜት ብልህነት የምንለውን ነገር እናጣዋለን። እና በእንደዚህ አይነት የህይወት ተሞክሮ ከህብረተሰቡ ይሆናል ያየው ነገር ያደገበት ነገር ጥሩ ሳይሆን መጥቶ እዚህ ስልጣናዎች ላይ ሲመጣ ምን ያህል ሳመርቂ ነው? ማለት ስልጣናዎቹ የእውነት እንዳሉት ስሜቱን ብልህ አድርጎ ህይወቱን ወደ ነገ ላይ እንዲያ ያደርጋል። እስኪ ካለ ተሞክሮ ወይ ደግሞ ከተማሪዎች የገጠመህ ነገር ካለ እንዳልሽው ነው። አሁን አንድ ሰው ዛሬ ላለበት ደረጃ የስሜት ብልህነትም ይሁን ለሌላ ነገር ባንዴ መጣ ነገር አይደለም ማለት ከልጅነቱ ጀምሮ ሲያድግ የመጣበት ሁኔታ ነው። ትልቁ ነገር በጣም ደስ የሚለን ምንኮራበት ይሄን ነገር እንዲያዩት እናደርጋለን። ላይክ እስከ ልጅነታቸው ጀምሮ ያለውን ነው የሚጠይቁት። ባይዘው ሄደው ይጠይቃሉ ሄደው የሚያቋቸውን ሰዎች ቤተሰቦቻቸውን ባህሪያቸውን ያላቸውን ጠንካራ ጎን ደካማ ጎን ከስሜታቸው ጋር የተገናኘ የሚሰሩት ኤክሰርሳይዝ አለ እና በጣም ደስ የሚለን ነገር ከዛ ነገር ላይ ያለውን ነገር በደንብ ይረዳሉ። እንደዚህ ነኝ እንዲህ ከሆነ እንዲሆነ እኔ ማላቀው ራሱ እንደዚህ ለካ ከዚህ የመጣ ነው በደንብ ዲፕ ነው እንዲሄዱ ምን ፈልገው እና ያንን አትሊስት ማወቅ አንዱ የመጀመሪያ ስቴፕ ነው። ያለሽን ባህሪ ያለሽን ደካማ ጎን ከስሜት ጋር የተገናኙ ነገሮች እንዴት ሊመጡ ቻሉ ከቫልዩ ጋር እናገናኘዋለን ደግሞ ከእሴት ጋር በደንብ የተገናኙ ነገሮች አሉ። ለራሳችን ከምንሰጠው ለነገሮች ለምንድን ነው ዋጋ የምንሰጠው? ለምሳሌ እንደ ምሳሌ ልንገርሽ። ለምሳሌ እኔ ፍትህ አንዱ የኔ ኮር ቫልዩ ነው። ለምሳሌ የኔ በጣም በቃ የሚያንገበግበኝ ጉዳይ ነው የፍትህ ጉዳይ። በቃ የኔ ቫልዩ ነው። ስለዚህ ብዙ ጊዜ ለካ ሳላውቀው ምናደደው ግን እኔ ፍትህ ቫልዩ ስለሆነ መሆኑን አላቅም። ግን የሆኑ ነገር ሲሆን ሳይናደዳለሁ እና ለምን እንደሆነ አላውቀውም። ስለዚህ እኔ ቫልዩ እናላውቅም ዝም ብዬ ነገሮች ሲከሰቱ እናደዳለሁ። ከዛ በኋላ ግን ይሄን ኮር ቫልዩ ወደ ማወቅ ስመጣ የራሴን ተሞክሮ ነው የምነግርሽ። አሁን ፍትህን ሳይልናደድም እያልኩኝ ሳይሆን ስለገባኝ አስተሳሰቤን እምነቴን አሰምሽኔን እቀይራለሁ። ኦኬ እንዲህ ስለሆነ ግድ እንዲህ ነው ማለት አይደለም። ኦኬ ፍትህን በዚህ መልኩ ላመጣው አልችልም። ገብቶሻል አይደል? ለምናደደው ለካ ለዚህ ነው
የሚለው ሲመጣ ከዛ እንዴት አርግስ መቆጣጠር ይችላልው ንዴቴን እንዴት ወደ ተቃሚ ሆነ መንገድ ቀይረዋለው የሚለውን ነገር እረዳለሁ። ሶ ሰዎች ዋና ዋና ቫልዩዎቻቸው ጋር ያገናኙታል ከዛ አስተሳሰባቸው። አንዳንድ ጊዜ ምን ሰጠው ትርጉም የተሳሳተ ስለሆነ ሊሆን ይችላል። ለምሳሌ በጣም ራሱን የሚያከብር ሰው ከተነካ ይናደዳል አይደለ? ክብሬን ነኩ ይላል። ግን ሰዎች ምናልባት እኮ ክብሩን ነክተው ላይሆን ይችላል። ነገሩን በደንብ ሲያዩ አረ የክብር ጉዳይ አይደለም ባህሪያቸው ነው በቃ እንዲ ሲናገሩ ጮክ ብሎ ስለሚ ዩ ሲ። ስለዚህ ቫልዩን መረዳት ጥቅሙ ምንድነው? ከዛ በኋላ ስለ ነገሮች ያለንን እሳቤ አመለካከት እምነት ትክክል ነው ወይስ አይደለም የሚለውን እንረዳለን። ከዛ ፍርሃት ስላለን ነው ከዛ ፍርሃታችን እንዴት ማኔጅ ማድረግ እንችላለን። ሶ እነዚህ ሁሉ ኤክሰርሳይሶች ከስር መሰረቱ የተወሰነ ነገር ምን እንደሆነ አትሊስት እንድናያደርገናል። ከዛ ያበቃል አይደለም ልጅ። አሁን እነዚህን ፕሮሰሶች ኤክሰርሳይስ ላንድ ወር ሲያደርጉ በቃ ጨርሶ የስሜት ብልህነትን በቃ ግን ይጀምሩታል ጉዞ ገብቶሻል። ባንዴ የመጣ ነገር ስላልሆነ ባንዴ ላይ ለውጥ ይችላል። ግን ያውቁታል ምን አይነት ነገር እንደሚያናዳቸው ምን አይነት ነገር እንደሚያስደስታቸው ከየትኛው ቫልዩአቸው ጋር እንደሚገናኝ እሳቢያቸው ራሳቸው መጠየቅ ይጀምራሉ። ልክ ሲከሰት አሁን ድሮ ተናደው እንደ ተናደዱ ውሎ በዛውም ትሊላል ውስጣችን ያለውን ነገር ነው ማለት ነው ሪአክት የምናደርግ እኮ ነው። ውስጣችን ያለውን እምነት ወይ ማስተሳሰብ ከሚኖርን ቫልዩ ጋር በማገናኘት የሚፈጠር ነገር ነው። ስለዚህ እንዴት እሱን መቀየር እንችላለን ነው። እንዴትስ ማለት ሰው አይናደድ እኮ አይደለም አይናደድ ሳይሆን በንዴቱ ያልሆነ አክሽን ወስዶ ህይወቱ ላይ የሚጸጸተው ነገር እንዳያደርግ ማይመለስ ነገር ፈጽሞ ህይወቱን ሙሉ ሚዘረብል እንዳያደርግ ነው እንጂ ተፈጥሯዊ ነው። ንዴት ተፈጥሯዊ ነው። ደስታ ተፈጥሯዊ ነው። ምናምን ግን እንዴት ነው ከዛ ጋር ሚኖረው የሚሰጠው አመላለሱ እንዴ ነው ሰው ሁሉ ነገር ያለበለዛ ምን ሊሆንበት ነው? የህይወቱ ሁሉ በምን ቁጥጥር ስር ሊሆን ነው? በሚከሰቱ ነገሮች ማለት ነው። ውጭ ላይ የሆነ ነገር ሲያይናደዳል ወደዛ ሲሄድ ይናደዳል ወደዚህ ሲሄድ ይናቀኑ እንዳለ የባከነ ቀን ነው የሚሆንበት ስሜቱ እየተገለባበጠ ይውላል። ውጭ ያለውን ነገር ደግሞ መቆጣጠር አይችልም። ስለዚህ የቱ ጋር ያለው ነው እሱ መቆጣጠር የሚችለው? ራሱን ጋር ያለው ነው። ራሱ ጋር ያለውን ተቆጣጠረ ማለት ስለዛ ጉዳይ አያገባኝም ማለት እኮ ማለት አይደለም። ግን ረጋ ብሎ እንዴት ነው መፍታት ያለብኝ ይሄን ነገር? አሁን የፍትህ ጉዳይ ከሆነ እኔ ለምን አስሬ እናደዳለሁ? ፍትህ ለመቀየር ምንድነው የሚያስፈልገው? እንዴት ነው የሚለው ለሱ ምን አስተዋጽኦ ላድርግ ወደሚል ኢነርጂውን ወደሱ አደርጋለሁ። ሲከሰት እዛው እየተናደድኩ ስራ ቦታም ገብቼ ስለሱ እያሰብኩ ለውጥም አይመጣም እኮ እንደዛ ሲሆን እንደውም ኢነርጂውን እዛው ታባክኛለሽ ትናደጃለሽ ተሸናፊ ነው የምትሆኚው። ምክንያቱም አዎ ትሸነፊያለሽ በቃ ደካማ ነው የምትሆኚው። ዋና ስራሽ ላይ አታተኩሪም ረጅም ነገሮች ላይ ማተኮራችም ስለዚህ ተረብሸሽ ነው የምትዩ። ሶ ቫልዩ አይደለም ችግሩ። ፍትህን ቫልዩ ማድረጌ አይደለም ችግሬ። ፍትህን ቫልዩ ማድረጌ ሳይሆን ከዛ ጋር የተገናኘው እምነት ያስተሳሰበን ነው ምቀይረው እንጂ ቫልዩን እኮ አልቀይረው። ቫልዩ ራሱ ሆኖ እዛ ላይ ያለኝ አመለካከት እምነት ምላሽን ስቀይር ህይወቴ ይቀየራል። እንደውም ፍትህን ቫልዩ ማድረጌ እኮ ይጠቅመኛል ትልቅ ነገር እንድሰራ እንዴት ነው ፍትህን መቀየር እንዳለብኝ የሚለው ነው ያቃልና ባንድ ወር ስልጠናቸው ይሄን ነገር ሪያላይዝ ሲያደርጉ ቫልዩአቸውን ሲያቁ አስተሳሰባቸውን ሲፈትሹ ራሳቸውን መጠየቅ ሲጀምሩ ትልቅ ስኬት ነው። የስሜት ብልህነት ስንል ደግሞ ስሜትን መቆጣጠር ብቻም አይደለም ንዴትን መቆጣጠር ወይም ደስተኛ መሆን ብቻ አይደለም። ከዛ በጣም ባልተናነሰ ሁኔታ ወይም በበለጠ ሁኔታ ትልቅ አላማ አስቀምጦ ለመሄድ ራስን እንዴት አድርገን ማነቃቀት እንችላለን? ምንወደውን ነገር ስናቅ ቫልዩ ምናረገውን ነገር ስናቅ ጥንካሬያችንን ስናቅ ፐርሰናሊቲያችን ማንነታችንን ስብእናችንን ስንለይ ምንፈልገውን ነገር ህልማችንን ወደ ማግኘት ሂደትም ይረዳናል ማለት ነው። ከኔ ጋር የሚሄደው ነገር ምንድነው ማበርከት ምፈልገው የሚለውን ከለየን እዛ ላይ ረጅም ትንፋሽ ይዘን ራሳችንን እንዴት ሞቲቬት ማድረግ አለብን ራሳችንን እንዴት ማነቃቃት እንችላለን ነው። አሁን ሁልጊዜ ሰዎች ያ ነው አይደል የሚያጡት የሆነ ነገር ለመስራት ሲሉ እንትን ተስፋ ይቆርጣሉ ስሜታቸው አይነቃቃም ይደብረኛል ይላሉ ምናምንና ያ የሚመጣው አንዱ ራስን በደንብ ካለማወቅ ስሜትን በደንብ ካለመረዳት እንዴት ራስን ሞቲቬት ማድረግ ወይም ራስን እንዴት ማነቃቃት እንዳለብን ካለመረዳት የሚመነጭ ነው። ስለዚህ ሰዎች በትንንሽ ነገሮች ላይ ቢዚ ይሆናሉ። አዎ ይቅርታ አቋርጥኩ አያይዘክ እንድትመለስልኝ ትረፍ እድሜ ሳለው የእድሜ አሁን አንድ ሰው በስሜት በስሏል ለማለት ልጅ ነው ወጣት ነው ወይ ደግሞ ሲያድግ ነው? አሁን ትልልቅ ሰዎች ነው የበሰሉ ናቸው ብለን የምናስበው ወይም ብልህ ናቸው በስሜት ላይ የምንለው እና እሱስ እድሜ አለው ወይስ በማንኛውም እድሜ ራሳችን ላይ መስራት የምንችለው ነገር ነው?
ማንኛውም እድሜ ላይ አሁን ራስን ማወቅ የሚባለው ስሜትን ማወቅ የሚባለው ነገር የእድሜ ልክ ስራ ነው ሁሌ መሻሻል የሚችል ነገር ነው ማለቴ ልክ 20 አመት ሲሞላኝ እንደዚህ 40 አመት ሲሞላኝ የለም እኔ ክላሴ ላይ 50 አመት የ60 አመት ሰዎችም አሉ የ20 አመትም ሰው አለ እና እርግጥ ነው እድሜ እየጨመረ ሲሄድ ከብዙ ልምድ የተነሳ ከብዙ ገጠመኝ የተነሳ በደንብ መማር የሚችል ሰው ከእድሜው የስሜት ብልህነትን ያዳበረ ይዳ አይተሽ ከሆነ እኮ እናቶች አባቶች ትልልቅ ሰዎች እኮ ከወጣቶች የተሻለ ነገሮችን የማየት ስሜት የመቆጣጠር ልጅን ተው ምናምን ይሄ ነገር ጥሩ አይደለም ቆይ ሰውን ጎዳለን በጣም የበሰሉ እናቶችን ብዙዎቻችን እናስተውላለን በስሜታችን በጣም የበሰሉ እኛ ወጣት ሆነን ማይገባን እንዴት እንዲላሉ ምናምን ብለን በስሜት እንዴ ወነቱን መናገር ነው እንጂ አቆም እድሜም ያስተምራል ይባላል እኮ በደንብ በደንብ የሚያስተምረው እንደውም የስሜት ብልህነትን ነው እድሜ የሚያስተምረው ግን ጨረስን ማለት አይደለም ራስን አውቀን ጨረስን ማለት አይደለም እና ይሄ ሁሉ ጊዜም ልናገኘው የምንችል እድሜ ገደብ የለውም ማወቅ ዕውቀቱም ገደብ የለውም እድሜም ገደብ የለውም አንድ ሰው የስሜት ብልህነትን ጨረስኩ ቢለው ነገርም አይደለም የበለጠ ያሻሻለ መሄድ ይችላል at any age ላይ የትኛውም እድሜ ላይ ከልጅነት ጀምሮ እስከ ትልቅ ድረስ መጨመር የሚጀምረው ነገር አለ ራሱ ላይ መስራት የሚችለው ነገር አለ ራሱን የበለጠ ማግኘት የሚችለው ነገር አለ and ስለ ራሱ ነው አዘይ እንደው ዘዴ ማለት በህይወቱ ላይ እኮ ትልቁ ኢምፖርታንት የሆነው ነገር ራሱ ነው ስለዚህ ራሱን በደንብ ማወቅ ራሱን ማስተሰት ራሱን ወደሚፈልገው አላማ እንዲሳካ ማድረግ በጣም የአንድ ልጅ የአንድ ሰው የህይወት አንዱ ትልቁ አካሉ ስለሆነ at any እድሜ ላይ ያለ ሰው የትኛውም እድሜ ላይ ያለ ሰው ይሄን ነገር ማዳበር ይችላል ይሄ የስሜት ብልህነት የምንለውን የለንም ብለን የምናስብ ሰዎች በስልጠና ማዳበር እንደምንችል ነግረከኛል ግን የስልጠናዎቹ ነገር ደግሞ ያልተመቻቸልን መስልጠን የማንችል ራሳችንንሳ እንዴት ነው እንድንዳብር በስሜት ብልህ እንድንሆን ማድረግ ራሳችን ላይ እንዴት ነው መስራት የምንችለው ስልጠና ብቻ አይደለም አክቹዋሊ ሰው ይግድ ቢችል ነው መስልጠን ያለበት ካልቻለ የተለያዩ መንገዶችን መጠቀም ይችላል አንዱ ማንበብ ነው ምን እንደሆነ በደንብ መጀመሪያ ማወቅ አለበት ስለዚህ ከስሜት ብልህነት ጋር የሚገናኙ ብዙ መጽሐፎች አሉ ያንን በደንብ ማንበብ እዛ ላይ የተነገሩ የተለያዩ እንትኑ ስፒቾች አሉ ንግግሮች አሉ እነሱ ነገሮች ማዳመጥ መጀመሪያ ምንድነው የሚለውን አትሊስት ለመረዳት ይረዳል ከዛ ውጭ እንግዲህ ለዛ የሚጠቅሙ ነገሮችን የተወሰነ ልጠቁም አንዱ የስሜት ብልህነትን እንድናገኝ የሚረዳን ነገር ከራስ ጋር ማውራት ነው ለራስ ጊዜ ሰጥቶ ማውራት ከራስ ጋር ለምሳሌ ቀን የተከሰቱ ነገሮችን ምንድነው እስኪ ቀን የተከሰተብኝ ነገር የትኛው ነው በደንብ ስሜቴን የነካው ለምንድነው እንደዚህ ስሜቴን የነካው ምን ስለሆነ ነው ብሎ በደንብ ነገሮችን ሪፍሌክት ማ ሰልፍ ሪፍሌክሽን ብለዋለን ስለዚህ በየቀኑ ሊሆን ይችላል በሳምንት የተወሰኑ ቀን መድቦ ሊሆን ይችላል ከራሱ ጋር ጊዜ በደንብ መስጠትና ሪፍሌክት ማድረግ ሰልፍ ሪፍሌክሽን ይባላል ልክ ራሱን በመስተዋት ማየት ማለት ነው ሲናደድም ወዲያው ሲከሰትም ክስተቱ በተከሰተበት ሰዓት ስሜቱ በተፈጠረበት ሰዓት ደስታም ሊሆን ይችላል ለምንድን ነው እንዲህ በጣም የተደሰትኩት ግን የሚለውን በኋላ መጠየቅ አው ምክንያቱም ይደርስበት አሃ የተደሰትኩት እኮ ይሄ ጉዳዩ ትንሽ ነች እሷ ሳትሆን ከበስተጀርባ ያለው ነገር ነው ያስደሰተኝ ያናደደኝ ምንድን ነው ይሄ ነው ለምንድን ነው ግን ይሄ ሳይሆን ይሄ ነው በዚህ ምክንያት ነው ነገሩ የሰጠውት ምላሽ ነው ያናደደኝ ስለዚህ እነሱን ሪፍሌክት ማድረግ የሚያረጋው ነገሮች በተከሰቱበት ሰዓትም ሊሆን ይችላል ምናልባት ደግሞ ነገሮች ተከስተው ካለፉ በኋላም የሆነ ሰዓት ጠብቆ የሆነ ሰዓት አንዱ ይሄ ነው ሰልፍ ሪፍሌክሽን በሆነ ጊዜ አንዴ ደግሞ ወጣ ብሎ ራሱን በደንብ ማየት ብቻውን ሆኖ አንዱ ሌላው ከቅርብ ሰዎች ጋር ከሚያምናቸው ሰዎች ጋር ለኔ ፖዚቲቭ እይታ አላቸው ማለት ላይክ ኔጌቲቭ ላይወስድብኝም ብሎ ከሚያስባቸው ጋር ባሉታዊ መልኩ ማውራት አሁን እኛ እናረጋ ለምሳሌ ከጓደኛ ሻይ ቡና ስንት ነገር እናወራለን አይደል ስለ ራሳችን ለምንድነው አኒ ምን አይነት ጸባዮች አሉ? አባ ከበደም ስትሪንግዛችንን ጠንካራ ጎናችንን ደካማ ጎናችንን የሚያስደስተን ነገር ፊቸር እንትናችንን በደም እነዚህ ነገሮች ነውር አይደሉም ወይም ልጅነት ልጅ ብቻ አይደለም ያወራቸው የትኛውም እድሜ ላይ ያለ ሰው ስለራሱ ስለስሜቱ ስላለው ጥንካሬ ስለጊፍትድ ስለሆነ ነገር በደንብ ማውራት ይቻላል ሶ ከነሱም ከሰውም የሚያገኘው ነገር ቀላል አይደለም ማንበብ ይሻለው ሰልፍ ሪፍሌክት ማድረግ ወይም ደግሞ ማስተንተን ከሰዎች ጋር ማውራት ረፍት ማድረግ ለስሜት ብልህነት በጣም ይጠቅማል በየሆነው ጊዜ
رفت أدرجو وتو آه كسرام كتلا يونجروش وتو رفت رفت ما أدرك راس اللي ما دامت جيزي راس اللي ما دامت بلاس رفت بدم بيميعني سو سميتو شو لما قط عطر يتشعل الدلال استرس يبزابت سو اللي يسرع عليه هنا سو أنا مي بزابت سو بقللو إيموشنون ما قط عطر يشيل سميتون ما قط عطر يشيل سلذي بكي رفت ريلاكس ما أدرك ما راس ما زنانات نزين نزين جروش سميت اللي ما جلس بدم بيردالو بيتوست يعلن إنفايرومنت لزاندي ما تشج ما أدرك بيتوست عندك زي لمن كانت كاباتو تشاتشن غا يالفا نغرو تشاتشن مانسات كالجنة تشاتشن ينبرن نغر راسا تشن ريديسكفر مارك لما عنيت مالك ونده ينغرون الوائزوي بات عام لجونن يالنن عندان دباهريو تشن نزان غرو تش كان ياغ مان ننت غاية تغنى يولي هوني تلالو سو بيتوست انجدي بونا فلتوم عندان نغزي بزونا غريو ورال عندان نغزي سلنده زينت سل راسا تشن سلنيا يميل عينت نغر پروغرامم سلنيا نوارلا اغاتا ميتا سلنيا سل راسا تشن غزي نست ناورا ስለዚህ ከነዚህ ነገሮችና ሌሎች ብዙ ቴክኒኮችም አሉ መጠቀም ይችላሉ ይሄን ነው ማለት ይችላል አዎ ሰፊ ርዕስ ነው ያወራ ነው ሰፊ ሰዓት የሚወስድ ነው ግን ሰዓት ገድቦናል እጅግ በጣም አድርጌ አመሰግናለሁ ተመልካቾችም ጥሩ ዕቀት ስለ ስሜት ብልህነት እንዳገኙበት እምነቴ ነው ውድና የተከበራችሁ ተመልካቾቻችን ስለኛ ፕሮግራማችን ነው ስትከታተሉ የነበረው ኢሞሽናል ኢንተለጀንት ወይም ደግሞ የስሜት ብልህነት የሚለው ምንድን ነው የሚለውን በስፋት ከዶክተር ቢላ ሽኩር ጋር አይተናል ሳምንት ደግሞ በሌላ ፕሮግራም የምንመለስ ይሆናል ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኒሃይዋ አምዳላ ነበርኩኝ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ